በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ከመጋቢ ሐዲስ ዶክተር ሮዳስ ታደሰ የተጻፈ። ጥምቀት ማለት ቃሉ የግዕዝ ቃል ሲሆን ትርጉሙም መነከር፣ መዘፈቅ፣ ውሃ ውስጥ ገብቶ መውጣት ማለት ነው። ጥምቀት ማለት አንድ ሰው አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስም በተጸለየበትና በተባረከ ውሃ ሶስት ጊዜ ጠልቆ ዳግመኛ ከስላሴ ተወልዶ የቤተ ክርስቲያን አባል የእግዚአብሔር ሕዝብ ወገን የሚሆንበት ቅዱስ ምስጢር ነው። ምስጢረ ጥምቀት ምስጢር መባሉ ካህኑ ለጥምቀት የተመደበውን ጸሎት አድርሰው ለማጥመቅ የተዘጋጀውን ውሃ ሲባርኩት ውሃው ተለውጦ በዕለተ ዓርብ በመስቀል ላይ ከጌታ ጎን የፈሰሰውን ውሃ ስለሚሆንና ለተጠማቂው ሰው በሚፈጸምለት የሚታይ ሥርዓት የማይታይ የልጅነት ጸጋ ከእግዚአብሔር ዘንድ ስለሚሰጥ ነው። ምስጢረ ጥምቀትን የመሰረተልን ጌታችን አምላካችን ኢየሱስ ክርስቶስ ሲሆን ሲመሰርትም በማዘዝ ብቻ ሳይሆን በሥራ በማሳየት ጭምር እንደሆነ መጽሐፍ ቅዱስ ይነግረናል። ጌታችን አምላካችን ኢየሱስ ክርስቶስ እከብራይል ክቡር የባሕሪ አምላክ ሆኖ ሳለ በዮርዳኖስ ወንዝ በአገልጋዩ ወይም በፍጡሩ በዮሐንስ የተጠመቀበት ምክንያት እንደሚከተለው ይሆናል። አንድነቱን ሦስትነቱን ለመግለጽ የዕዳ ደብዳቤያችንን ለመደምሰስ በእርሱ ጥምቀት የእኛን ጥምቀት ለመቀደስ ለጥምቀታችን ኃይልን ለመስጠት ለአብነት እርሱ ተጠምቆ እናንተም ተጠመቁ ብሎ አርአያና ምሳሌ ለመሆን ከቅድስት ድንግል ማርያም በተወለደ በሰላሳ ዘመኑ ጥር 11 ከሌሊቱ በ10ኛው ሰዓት ማክሰኞ ከገሊላ ወደ ዮርዳኖስ መጣ። ጌታችን በዮርዳኖስ እንደሚጠመቅና ዮርዳኖስ ወንዝ ጌታን ስታይ እንደምትሸሽ ነቢዩ ዳዊት በመዝሙር 113 ቁጥር 3 እስከ 5 እንዲህ በማለት ተናግሯል። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላ ተመለሰ። ተራሮች እንደ ኮርማዎች፣ ኮረብቶችም እንደ ጠቦቶች ዘለሉ። አንቺ ባህር የሸሸሽ፣ አንቺም ዮርዳኖስ ወደ ኋላሽ የተመለስሽ ምን ሆናችኋል? በማለት ከአንድ ሺህ ዓመት አስቀድሞ ትንቢት የተናገረ ሲሆን ብዙ ምሳሌም አለው። ምስጢሩ ግን ዲያብሎስ በአዳምና በሔዋን ላይ የጨለማ መጋረጃ ጋርዶ መከራ አጸናባቸው። ከዚያም ለእኔ የባርነት ስም ብትሰጡኝ መከራውን አቀልላችሁ ነበር አላቸው። እነሱም አዳም ግብሩ ለዲያብሎስ፣ ሔዋን ዓመቱ ለዲያብሎስ። አዳም የዲያብሎስ ወንድ አገልጋይ፣ ሔዋን የዲያብሎስ ሴት አገልጋይ ብለው አሉ። እርሱም ይህንን በእብነ ሩካም አድርጎ አንዱን በዮርዳኖስ አንዱን በሲኦል ጥሎት ነበርና ጌታም በዮርዳኖስ ጥልቅ ወንዝ የተጣለውን የሰው ልጆች ሁሉ የዕዳ ደብዳቤ በጥምቀቱ ለማጥፋት ወደ ዮርዳኖስ መጣ። ዮሐንስ ወደ ጌታችን መምጣት ሲገባው ጌታችን ወደ ዮሐንስ የሄደበት ምክንያት ትሕትና ለማስተማር ሲሆን ሁለተኛው ለአብነት ለምሳሌ ነው። ይኸውም ዮሐንስ ሄዶ አጥምቆት ቢሆን ዛሬ ባለሥልጣናቱ ካህናትን ቤታችን ድረስ መጥታችሁ አጥምቁን ይሏቸው ነበርና ሄዳችሁ ቤተ ክርስቲያን ተጠመቁ ለማለት
ይህንን ስርዓት ሰርቷል። ዮሐንስ ግን ወደ እርሱ በትህትና የመጣው አምላኩ ክርስቶስ መሆኑን ተረድቶ እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን? ሲል ጌታችንም ጽድቅን ልንፈጽም ይገባናል ብሎ ትንቢተ ነቢያትን ሊፈጽም እንደመጣ ሲነግረው ዮሐንስ እሺ ብሎ ታዘዘው። ከዚያም ተያይዞ ወደ ዮርዳኖስ ሲወርዱ የቤተ ክርስቲያን መጻሕፍት እንደሚያስተምሩት ዮርዳኖስ ወንዝ 40 ክንድ ወደ ኋላዋ ሸሽታለች። በዚህም ዳዊት በመዝሙሩ በምዕራፍ 77 ቁጥር 16 ላይ አቤቱ ውኆች አዩ፣ ውኆችም አይተው ፈሩ፣ ጥልቆች ተነዋወጡ፣ ውኆችም ጮኹ ብሎ የተናገረው ትንቢት ያን ጊዜ ተፈጸመ። ጌታችንም ተጠምቆ ከውሃው ከወጣ በኋላ አብ በሰማይ ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ሲመሰክር መንፈስ ቅዱስም በርግብ አምሳል ወርዶ በራሱ ላይ ተቀመጠ። አካላዊ ቃል ክርስቶስም በጽንፈ ዮርዳኖስ ቁሞ ታየ። ይኸውም በሚስጥረ ሥላሴ ትምህርት እንደምንረዳው ከሰማይ ሆኖ የመሰከረው ክርስቶስ በቃልነት መንፈስ ቅዱስ በእስትንፋስነት ያሉበት ሕሉ የሆኑበት አብ ነው። ወርዶ በወልድ ራስ የተቀመጠው አብ በልቦናነት ክርስቶስ በቃልነት ሕሉ የሆኑበት መንፈስ ቅዱስ ነው። በጽንፈ ዮርዳኖስ ቆሞ የታየው አብ በልቦናነት መንፈስ ቅዱስ በእስትንፋስነት ሕሉ የሆኑበት አካላዊ ቃል ክርስቶስ ነው። እንዲህ አድርገው የአካል ሦስትነታቸውን የፈቃድ አንድነታቸውን ለማስረዳት አብ በደመና ሆኖ መሰከረ። መንፈስ ቅዱስ በአምሳለ ርግብ ወርዶ ታየ። አካላዊ ቃል ክርስቶስ በጽንፈ ዮርዳኖስ ቆሞ ታየ። በዚህ የሥላሴ አንድነትና ሦስትነት በሚገባ ሲታወቅ፣ በተጨማሪም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ እግዚአብሔር አብ በመመስከሩ ቅድመ ዓለም ከአብ ያለ እናት የተወለደው በኋለኛው ዘመን ከእመቤታችን ያለ አባት በኅቱም ድንግልና የተወለደው እግዚአብሔር ወልድ ተቀዳሚና ተከታይ የሌለው አንድ ብቻ መሆኑ በሚገባ ተረጋግጧል። ዕለቱም በጽር ቋንቋ ኢጲፋንያ ሲባል በግዕዝ አስተርዮ በአማርኛም የመታየት የመገለጥ ጊዜ ተብሏል። ኢትዮጵያ ሀገራችን ስለ ነገረ ጥምቀት የሰማችው ከሌላው ዓለም አስቀድማ ጌታችን ባረገ በጥቂት ወራት ወይም በ34 ዓመተ ምሕረት እንደሆነ የሐዋርያት ሥራ ምዕራፍ 8 ቁጥር 26 እስከ 39 ያለውን ታሪክ ይነግረናል። ይህም በዓል ከዘጠኙ አበይት በዓላት አንደኛው ሲሆን ጌታችን ከገሊላ ወደ ዮርዳኖስ ወንዝ ስላመራ ይህንን ለማሰብ ታቦታቱ ወደ ባሕረ ጥምቀቱ ያመራሉ። ሊቀ ትጉሃን ኃይለ ጊዮርጊስ በጻፉት የነገረ ሃይማኖት መጽሐፍ ላይ በስፋት እንደ ጻፉት በኢትዮጵያ በዚህ መልኩ መከበር የተጀመረው ከ515 እስከ 529 ዓመተ ምሕረት ለ14 ዓመት ኢትዮጵያን በመሩት በአጼ ገብረ መስቀል ዘመን ሲሆን በጊዜው ቅዱስ ያሬድ በነበረበት ጊዜ በመሆኑ ከዝማሬው በመነሳት ታቦታቱ ጥር 11 ጠዋት ከመንበረ ክብራቸው ተነስተው ወደ ባሕረ ጥምቀቱ አምርተው አመሻሹ ላይ ይመለሱ ነበር። ከዚያም በ1157 እስከ 1197 ዓመተ ምሕረት ድረስ ለ40 ዓመት ኢትዮጵያን በመራው በታላቁ ጻድቅ ንጉሥ ላሊበላ ዘመን በአንድ አካባቢ ያሉ አብያተ ክርስቲያናት ታቦታቱ በአንድ ላይ እንዲያከብሩ ንጉሥ ላሊበላ
ታላቅ መንፈሳዊ አዋጅን አሳውጆ በአንድ አካባቢ ወረዳ ያሉ በአንድ ላይ ማክበር ጀመሩ። በርሱ ዘመን የነበሩ ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ በአክሱም፣ በጎንደር፣ በሸዋ፣ በአንኮበር፣ በመርጡ ለማርያም እየሄዱ ባሕረ ጥምቀቱን ባርከዋል። በመቀጠልም በ1245 እስከ 1268 ዓመተ ምሕረት ለ23 ዓመት ኢትዮጵያን በመሩት በአጼ ይኩኖ አምላክ ዘመነ መንግሥት በጻድቁ አቡነ ተክለ ሃይማኖት አሳሳቢነት ታቦታቱ በባሕረ ጥምቀት ሲውሉ ምእመናን በታላቅ ድምቀት እግዚአብሔርን እያመሰገኑ እንዲውሉ መንፈሳዊ አዋጅ አሳውጇል። በመቀጠል በ1426 እስከ 1460 ዓመተ ምሕረት ለ34 ዓመት ኢትዮጵያን በመሩት በታላቁ ንጉሥ በአጼ ዘርዓ ያዕቆብ ዘመነ መንግሥትም ንጉሡ ከሊቃውንት ጋር በመወያየት የበዓሉን ታሪክ ተከትሎ ታቦታቱ ጥር 10 ከመንበረ ክብራቸው ተነስቶ ወደ ባሕረ ጥምቀት እንዲወርዱና ጥር 11 እንዲመለሱ ተወሰነ። ታቦተ ጽዮን በሄደችበት ሁሉ በረከትን ትሰጥ እንደነበር፣ የአቢዳራን ቤት በበረከት እንደሞላች፣ የዮርዳኖስን ባሕር እንደከፈለች፣ የኢያሪኮን ቅጽር እንዳፈረሰች፣ የፍልስጤማውያንን ጣዖት ዳጎንን ቀጥቅጣ እንዳጠፋች፣ ሀገሪቱ ትባርክ ዘንድ እርኩሳን መናፍስት ይርቁ ዘንድ፣ ምድሪቱ በቃል ኪዳኑ ታቦታት ትቀደስ ዘንድ፣ ታቦታቱ በወጡበት መንገድ እንዳይመለሱ ታቦታቱ በመጡበት መንገድ እንዳይመለሱ ታላቅ አዋጅ አሳውጀው፣ በአዋጁ መሰረት ዛሬ ድረስ በደመቀ መልኩ በዓሉ እየተከበረ ይገኛል። ከባህር ማዶ ሰዎች ውስጥ ኬሩሊ በአጼ ዘርዓ ያዕቆብ ዘመን ቁመቱ 14 ወርዱ 8 ክንድ የሆነ ባሕረ ጥምቀት የተዘጋጀ ሲጽፍ በ16ኛው መቶ ክፍለ ዘመን በአጼ ልብነ ድንግል በተገኙበት እጅግ ታላቅ ድንኳን በባሕረ ጥምቀቱ ዙሪያ እንዴት ተተክሎ እንደተከበረ ፍራንቺስኮ አልቫሬዝ ገልጾታል። በ17ኛው መቶ ክፍለ ዘመን የነበረው የባዕለ ጥምቀት አከባበል ደግሞ ፔድሮ ፒዝ ዘግቦት እንደነበረ ይታወቃል። አሁን ባለንበት ጊዜም ዳዊት በመዝሙር 44 16 ላይ በአባቶችሽ ፋንታ ልጆች ተወለዱልሽ በማለት እንደተናገረ ከመቼውም በበለጠ እግዚአብሔር የወጣቱን ልብ በረድኤት ጎብኝቶት ለቃል ኪዳኑ ታቦታት ክብር አካባቢውን እያስዋበ ታቦታቱ የሚሄዱበትን መንገድ እየጠረገ ታላላቅ ምንጣፎችን ታቦታቱ በሚሄዱበት መንገድ እያነጠፈ ለቃል ኪዳኑ ታቦት እንደ ነቢዩ ዳዊት ከፍተኛ ክብር በመስጠት እግዚአብሔርን እያገለገለ ይገኛል። የአምላካችሁን የእግዚአብሔርን ቃል ኪዳን ታቦትና ሌዋውያን ካህናት ተሸክሞት ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት። መጽሐፈ ኢያሱ ምዕራፍ 3 ቁጥር 3 መጋቢ ሐዲስ ሮዳስ ታደሰ እንደጻፈው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።